ፊልሙ ሲጀምር የካሊፎርኒያው ታላቁ ሎተሪ በ2026 ዓመተ ምህረት ላይ እንደተጀመረ እያሳየን ይጀምራል። ህዝቡም ይሁን መንግስትም ይህንን ገንዘብ አጥብቆ ይፈልግ ነበረ። ከሌሎቹ ሎተሪዎች ለየት የሚያደርገው ነገር ቢኖር የሎተሪው አሸናፊ ከታወቀበት ጊዜ በኋላ በ24 ሰዓት ውስጥ እሱን የሚገል ሰው ካለ ያንን ሎተሪ ለራሱ ማድረግ ይችላል የሚል ህግ ስለነበረው ነበረ። ነገር ግን አንደኛው ህግ ሰውየውን በሽጉጥ መግደል አይቻልም የሚል ህግ ነው። በፊልሙ የመጀመሪያ ትዕይንት ላይ በ2030 ዓመተ ምህረት ሎስ አንጀለስን እያሳየን ይጀምራል። እናም የሆነ ሰውም እየሮጠም ይገኛል። ከኋላውም የሚያሳድደው ነገር ያለም ይመስላል። ሲገለጥም ከኋላው ብዙ የተለያየ መሳሪያን ይዞ የነበሩ ሰዎች እሱን እየተከታተሉት ነበረ። እሱን ለመግደልም ሲሉም አንዳንዶቹ መኪናቸውን ሁላ አቁመውም ይሮጡም ነበር። የሆነ ሰዓት ላይም ሁለት ሰዎች እሱን ይዙታል። ቢሆንም ግን በመደብደብ እነሱንም አልፏቸው ይሄዳል። ቢሆንም በቀኙም ይሁን በግራው በኩል ሌሎች ብዙ ሰዎች እየመጡበት ነበረ። እናም ሌላ አማራጭ ስላልነበረው ከመጀመሪያው ወለል ላይም ዘሎም ወደታች ይወርዳል። ቢሆንም እዛም ግን ሰው አልጠፋም ነበር። የተለያየ ቢላና ዱላን ይዞ የነበሩ ሰዎችም ከስር እየጠበቁት ነበረ። ቢሆንም ሰውየው ግን እነሱንም ያሸንፋቸዋል። እናም ከዛ ቦታ አምልጦም ይሄዳል። ይህ በእንዲህ እንዳለ በቴሌቪዥኑ ላይ የምትገኘው ሪፖርተር በሀገሪቷ የኑሮ ውድነትና የስራ አጥ ቁጥርም እየጨመረ መምጣቱን ትናገራለች። ይህም ከነበሩት ጊዜያት ጋር ሲተያይ በጣም ከፍተኛው ጊዜም ነበረ። ካሜራው ማረቆም ሲያሳየን እዛው ቤት ውስጥ ልጇን እያጫወተች የነበረችውን እናትን ያሳየናል። በር ሲንኳኳም ትሰማናም ወደዛ ታመራለች። ቢሆንም ከመከቷ በፊት ግን የመስኮቱ መስታወት ይሰበራል። እጋም ብላ ስትመለከትም ከዚህ በፊት በሌሎቹ ሰዎች ይባረር የነበረው ሰውዬ ነበር ወደ ቤቷ የገባ። ቢላውንም በመውጣት እሱን ታውቀው እንደሆነ ይጠይቃታል። ቢሆንም እንደማታውቀው በተናገ በነገረችበት ሰዓት ላይ ስልኳን እንድትሰጠው ይጠይቃታል። እሷም ከሰጠችው በኋላም ስልኩን ረግጦ ያበላሸዋል። ያቺ ሴትም በመስኮቱ በምትመለከትበት ሰዓት ላይ ሌላ ድሮን ትመለከታለች። ያ ሰው ምን ለመፈለግ እንደመጣ ለመጠየቅ ስትል በድጋሚ ወደ ቤት ትመለሳለች። እሱም የፔንኪለር መድኃኒትን እንድታመጣለት ብቻ ይጠይቃታል። ሰውየውን በዞረበት ሰዓት ላይ ይቅርታ ጠይቀው በሽጉጧ ትገለዋለች። በወደቀበትም ሰዓት ላይ እሱ ማን እንደሆነ እንደምታቀም ትነግረዋለች። ከዚህ በፊት ይከተሉ ከነበሩት ሰዎች መካከል አንዳንዶቹ ወደዛ ቤት ውስጥ ይገባሉ። ቢሆንም ሴትየዋ ቀድማ እንደገደለችው ሲገነዘቡ ግን በዛ ይናደዳሉ። ሴትየዋም ከሰውየው ውስጥ የወሰደችውን ሎተሪ አውጥታ ትመለከታለች። ለህፃኗም ልጇም ሀብታም እንደሚሆኑም ትናገራለች። አንዳንድ ፖሊሶችም ሰውየውን ለማረጋገጥና ሁኔታውንም ለመዘገብ ሲሉ ወደዛ ቤት ውስጥ ይገባሉ። ፖሊሶቹም መሞቱን ከዘገቡ በኋላ ሌሎች ሰዎች እንዲላኩላቸው ይጠይቃሉ። ከኋላውም ካሜራ የከተለው የነበረም አንድ ሰው ወደዛ ቤት ውስጥ ተከትሎ ይገባል። እናም ሴትየዋም የታላቁ ሎተሪ አሸናፊ መሆኗንም ያበስራል። ይህ በእንዲህ እንዳለ በባስ ውስጥ የምትገኝ አንድ ሴት አንቺ አሸናፊ ነሽ የሚል ጽሁፍ የተጻፈበትን አንድ ዋንጫ ነገርን ይዛለች። በዛው ባስ ውስጥም ተቀምጦ በልጁ ተናዶ የነበረ ሰው ልጁ ስላደረገችው ነገር በስልክ ደውሎ ይናገራል። ይቺ በሀዘን ውስጥ የምትገኘው ህጻን ልጅ ባስ ውስጥ የምትገኘው ሴት ትመለከታታለች። ያቺ ሴትም ልጅቷ ካለችበት ስሜት ውስጥ ለማውጣት ስትል የተለያየ አስቂኝ ምስሎችን ታሳያታለች። ልጅቷም እንደዛው መጨረሻ ላይ ተቀላቀላትና አስቂኝ የሆኑ ፊቶችንም ማሳየቷን ትቀጥላለች። አባቷም በተመለከታት ሰዓት ላይ በእሷ ተናዶ ይቆጣታል። ያቺ ሴትም በእሱ ተናዳ ስለነበረ ከእሱ ጎን ሄዳ ትቀመጣለች። ፖሊስ መሆኗንና አሁን ግን እረፍት ላይ መሆኗን ትነግረዋለች። እሱን የተዋወቀችበትም ስምም ኦፊሰር ካትሪን የሚል ስም ነበረ። ይህም ሰውየው ውስጥ የገባም ይመስላል። እናም በመጨረሻም ልጁን ይቅርታ ይጠይቃታል። ያቺ ሴት ወደ ቦታ ከተመለሰች በኋላ አጠገቧ ተቀምጣ ለነበረችው አሮጊት ሴት ፖሊስ እንዳልሆነችና ይልቁኑ ተዋናይ መሆኗን ትነግራታለች። አሮጊቷም ከዚህ በመቀጠል የእሷን ስም ከጠየቃቻት በኋላ አንዳንድ አነቃቂ ንግግሮችን ነግራት ከባስ ውስጥ ትወጣለች። ካቲም ልክ በዛን ሰዓት ላይ አሮጊቷ አድርጋ የነበረችውን ሰዓት እንደሰረቀቻት ትገነዘባለች። ከዚያም ትዕይንቱ ሌላ ዜናን ደግሞ ያሳየናል። ዜና አንባቢዋም የአሁኑ ታላቁ ሎተሪ 3.6 ቢሊዮን ዶላርን ለአሸናፊ እንደሚሸልም ትናገራለች። ከዚያም ትዕይንቱ ኖን ደግሞ ያሳየናል። ዘፈንን እያዳመጠ የራሱን ስራም እየሰራም ይገኛል። ይህ በእንዲህ እንዳለ በባስ ውስጥ የምትገኘው ካቲ በመንገዱ ላይ ያሉ ሰዎች የተለያየ ችግርን እየፈጠሩ መሆናቸውን ትገነዘባለች። ለመኪናው ሾፌሩም ጠጋ በማለት ምን እየተካሄደ እንደሆነም ትጠይቀዋለች። እሱም ቀጣዩ ቀን የሎተሪ ቀን መሆኑን ይነግራታል። ካቲም ለከተማው አዲስ መሆኗን ተከትሎ የሎተሪ ቀን ምን እንደሆነ የምታውቀው ነገር አልነበራት። ከባሱም ከወረደች በኋላም ወደምትቆይበት ቤት ታመራለች። እዛም የነበረችውን ጓደኛዋን ታገኛታለች። ስሟም ሻውሪ ሲሆን ፍቅረኛዋን ቀድማ ነበር ያስተዋወቀቻት። ትውውቃቸውም እንደሚታሰበውም አይነትም አልነበረም። ሌሊቱ በደረሰበት ሰዓት ላይ ካቲም ለመተኛ ትዘጋጃለች። ከዚያም ትዕይንቱ ወደ ሆኖ ደግሞ ይመልሰናል። እሱም ሎተሪውን ያሸነፈ ሰው ካለ እሱ ጥበቃ እንደሚያደርግለት በመናገር ራሱን ያስተዋውቃል። ጠዋት ላይ ካቲ አሁንም እንደተኛች እንገነዘባለን። ቢሆንም የነቃችው ግን ከላይኛው ክፍል በሚንጠባጠብ የውሃ ጠብታ ነበረ። ከራሷ ባለፈ መልኩም ተቀምጦ የነበረውንም ልብሷንም አበላሽቶባታል። ለሻውሪም በመደወል ስለ ሁኔታው የተሰማትን ቅሬታ ትነግራታለች። ሻውሪም ልብሷ ከተበላሸባት የእሷን ልብስ መልበስ እንደምትችልና ነገር ግን ያ በኪራይ እንደሆነ ትነግራታለች። በስተመጨረሻም ካቲ በዚህ ሀሳብ ትስማማለች። ምክንያቱም ደግሞ አንድ የምታሳየው ትዕይንት ስላላት ለዛም ቀጠሮ መድረስ ስለነበረባት ነበር። ካቲ ወደ መዳረሻዋ የሚያደርሳትን አንድ ታክሲን ትሳፈራለች። በመኪና ውስጥ የሚገኘውም ኖኤል ሎተሪው ሊወጣ 10 ደቂቃ ብቻ እንደቀረው ተገንዝቦ አሸናፊው ማን እንደሆነ ለማወቅ ጓግቶም እየጠበቀም ይገኛል። ካቲም የትወና ምዘና ወደሚደረግበት ክፍል ደርሳለች። ቢሆንም ልትገባ ባለችበት ሰዓት ላይ ችሎታዋን ለማሳየት መጀመሪያ 400 ዶላር መክፈል እንደሚገባት ይነገራታል። ነገር ግን እከፍላለሁ ብላ አስባ የነበረው 200 ዶላር ብቻ ነበረ። ከከፈለችም በኋላም ወደ ውስጥ ትገባለች። ስላላት የትወና ችሎታም አንዳንድ ጥያቄዎችም ይቀርቡላታል። አንዳንድ ማስረጃዎቹንም እንድታሳይ በተጠየቀች
ባለችበት ሰዓት ላይ ከኪሷ ያንን አውጥታ ልታሳይ ባለችበት ሰዓት ያንን የሎተሪ ካርድ ታወጣለች። ይህም የሻውሪ ቲኬት ነበረ። ቢሆንም እንደ ድንገት ግን የራሷን ምስል ያጠራና ባለቤትነቱም የካቲ አድርጎም ይመዘግባል። ከዛም የያዘችውን ወረቀት በመጠቀም ስለ ችሎታዋ ማብራራቷን ትቀጥላለች። ቢሆንም መሀል ላይ ግን ጊዜ እያባከነች መሆኑ ይገባትና ገንዘቧን እንዲመልሱላት ጠይቃቸዋለች። ካቲም ከዛ በወጣችበት ሰዓት ላይ እዚያ የነበሩትን ሰዎች ጨምሮም ሁሉም ሰዎች የሎተሪው አሸናፊ ማን እንደሆነ ይገነዘባሉ። እሷም ካቲ ነበረች። እዛ ከነበሩ ተዋንያን ጀምሮም እሷን ለማስቆም ያላቸው ጥረት ይጀመራል። እሷም ራሷን ለመከላከል ትሞክራለች። ቢሆንም ግን ሰዎች እሷን ለማጥቃት የፈለጉበት ምክንያት ምን ሊሆን እንደሚችል እስካሁን ድረስ አልተገነዘበችም። እንደ ድንገትም ካራቴ እየሰሩ ወደ ነበሩ ሰዎች ጋር ትገባለች። እነሱም ይህንን እድል በመጠቀምም እሷን ለማጥቃት ይሞክራሉ። በመሀልም ምን እየፈጠረ እንደሆነ ትጠይቃቸዋለች። ቢሆንም ግን መልስ የሚመልስላት ምንም ሰው አልነበረም። ሁሉም ሰዎችም እየሞከሩ የነበሩት እሷን ለመግደል ነበረ። ከዚያም ተገትራም ወደ ዮጋ ክፍል ውስጥ ደግሞ ትገባለች። ዮጋ ከሚሰሩትም መካከልም ሎተሪውን የያዙ ሰዎች ይመለከቷታል። እነሱም እሷን ለማጥቃትና ለመግደልም ይሞክራሉ። ይህም ትልቅ ድብድብን በእነሱ መሀል የሚፈጥር ነበረ። ካቲም በታነቀችበት ሰዓት ላይ ኖኤል ከኮርኒስ ውስጥ በመውጣት ያነቃትን ሰው ገፍትሮ ይጥለዋል። እናም እንደሱ ሀሳብም ከሆነ እሱ እንደሚጠብቃትና ነገር ግን ለዚህ ስራው ደግሞ ካገኘችው ብር ላይ 10%ቱን እንድታካፍለው የሚናገርን አንዱልን እንድትፈርም ይነግራታል። ለእሷ የሚያስፈሯትንም ነገሮች በሙሉ ካስወገደ በኋላ ካቲንም ከዛ እንድትወጣም ያደርጋታል። ልክ ወደ መኪና ውስጥ እንደገቡ ሌሎች ሰዎችም እነሱን እየተሯሯጡ መከተላቸውን አላቆሙም ነበረ። እሷንም ለመግደል የሚሰማሩት ሰዎች በጣም እየበዙም ይመጣሉ። ኖኤል በስተመጨረሻ ግራ ተጋብታ ለነበረችው ካቲ ሁሉንም ነገር ማብራራት ይጀምራል። ሎተሪ እንዳሸነፈችና ሰዎችም 24 ሰዓት ከመሙላቱ በፊት እሷን ለመግደል እየሞከሩ መሆናቸውንም ይነግራታል። በሞተርም እየተከተሏቸውም እነሱ ላይ ጥቃትን ያደርሳሉ። ቢሆንም ኖኤል ግን ሁሉንም ነገር ለእሷ ሲል ያስወግዳል። ካቲም ሎተሪውን ለእነሱ አሳልፋ ለመስጠት ትወስናለች። ቢሆንም ኖኤል ግን ይህንን ልታስቆምበት የምትችለው አንድና አንድ መንገድ ቢኖር ከዚህ ከተማ መውጣት መሆኑን ይነግራታል። ጥቃት አድራሾቹም እነሱ ላይ ጥቃት ለማድረስ ይሞክራሉ። በዛም መሀል ላይ አንደኛው ወደ መኪናቸው ውስጥ ይገባል። ኖኤልም ካቲ እንድትነዳ ካደረጋት በኋላ እሱ ከሰውየው ጋር መደባደቡን ይቀጥላል። በስተመጨረሻ መኪናቸው በጣም ተገጫጭቷል። መጓዝም ስላልቻለችም ከዚህ በኋላ በእግር መጓዝ ይኖርባቸዋል። ድንገትም ፖሊሶች እዚያ ይደርሳሉ። ካቲም ፖሊሶቹ እዚህ የመጡት እሷን ለማትረፍ እንደሆኑ ታስባለች። ቢሆንም ይልቁኑ ግን እሷ ላይ ማደንዘዣውን ይተሱባታል። ኖኤልም በድጋሚ ግን ያተርፋታል። ካቲም መሮጧን ትቀጥላለች። ሰዎችም በቅርባቸው መሆናቸውን በተረዱ ሰዓት ላይ እሷን መፈለጋቸውን አላቆሙም። ወደ አንድ ሰውዬም ሱቅም ትገባለች። እሱም እዚህ ሰላማዊ እንደሆነችም ይነግራታል። እናም እሷን ለመግደልም የሚሞክር ሰው እዛ አልነበረም። ሻውሪም በዛን ሰዓት ላይ ወደ እሷ በመደወል የት እንደሆነች ትቃታለች። ካቲም በዛን ሰዓት ማንንም ሰው ማመን እንደማትችል በመናገር ያለችበትን ቦታ ልትነግራት ፈቃደኛ አልነበረችም። ቢሆንም ሻውሪና ፍቅረኛዋ ግን በስተመጨረሻ ያገኟታል። እናም እሷን መደብደብም ይጀምራሉ። ምንም እንኳን ጉዳት ቢደርስባትም በስተመጨረሻ ግን ታመልጣቸዋለች። ካቲም በሰዎች በታየችበት ሰዓት ላይ ኖኤል ግን ድንገት ይደርስላትና በድጋሚ ያተርፋታል። በመኪናውም ይወስዳትና ወደ ማሽንገን ኬሊ ቤትም ይወስዳታል። የእሱንም ድብቅ ክፍልም ለመጠቀም ሲሉ ነበር የመጡት። ካቲም በዛን ሰዓት ላይ ኖኤል እሷን ለመግደል እያቀደ ሊሆን እንደሚችል ትጠረጥራለች። እናም ወደ ማሽንገን ኬሊ ቤት ውስጥ ከገቡ በኋላ እሱ ላይ መሳሪያውን በመደቀን ስለ እናቷ ሞት መናገር ትጀምራለች። አባቷ ደግሞ ሕፃን እያለች በአክተርነት የሰራችውን ገንዘብ በሙሉ ይዞ እንደጠፋባትም ትነግረዋለች። ኖኤልም እሷ የምታገኘው ነገር እያለ እሱ ግን ምንም ነገር ሳያገኝ እሷን እንዴት ለመርዳት እንደተስማማ ትጠይቀዋለች። እሱም ሀሳቡ ሰዎችን ማትረፍና ገንዘብንም መስራት እንደሆነ ይነግራታል። ሻውሪና ጓደኞቿ በሌላ በኩል ወደ ማሽንገን ኬሊ ቤት ደርሰዋል። የቤቱ ኮድንም ለመጠየቅ ሲሉም እሱን ለመቀስቀስ ይሞክራሉ። ቢሆንም አልነሳ ሲላቸው ግን ወደ መዋኛ ገንዳ ይከቱታል። በስተመጨረሻም ይነቃና ኮዱን ይነግራቸዋል። ኖኤልም እንዲያድናቸው አንድ ሰው እንዲደውልና ይጠራል። እዚያ ቤትም የገቡትን ሰዎች ስልክ እንዳለም በሱ ሊያፈነዳም ችሏል። በድጋሚ ከሰዎቹ ያመልጣሉ። ቢሆንም እሷን ለማግኘት እየሞከረችው የነበረችውን ሻውሪን የሚያናድድ ነገር ነበር። ኖኤል በመጨረሻ ኤልፒኤ ከሚባል የጥበቃ ድርጅት ይደውልለትና ወደ እነሱ መኪና ውስጥ የሚከቷቸው እና ይሄዳሉ። ፀሐይ እስክትጨልም ድረስም ካቲን እነሱ ጋር ለማቆየትም አቅደዋል። በስተመጨረሻ ካቲና ኖኤል ወደዛ ድርጅት ይደርሳሉ። ካቲም ሁሉም ሰው እሷን ወደማያገኝበትና ጥሩ ጥበቃ ወደሚደረግላትም ወደ አንድ ክፍል እንድትሄድ ይደረጋል። አለቃቸውም ድንገት መሀል ላይ ይመጣና ሁሉም እሷን የመጠበቅ ፍላጎት እንዳላቸውና ህይወቷንም የሚጠብቁላት ከሆኑ ከሎተሪው 30%ቱን እንደምታካፍላቸው ይነግሯታል። ለዚህም ውላቸው ደግሞ እንድትፈርምና አሻራዋንም እንድታስቀምጥም ታብሌቱን ይሰጧታል። ቢሆንም ከመፈረሟ በፊት ግን ያቀረቡላትን ፐርሰንቴጅ እንዲቀንሱላት ትናገራለች። ይስማሙና ትፈርማለች። እናም ሰውየውም ከዚህ በኋላ ጥሩ ጥበቃም እንደሚደረግላት ቃል ይገባላታል። በቀጣይ ካቲና ኖኤል ጥሩ የጤና ምርመራ ይደረግላቸዋል። ኖኤልም በዛን ሰዓት ላይ ከዚህ በፊት ተፈጥሮ የነበረን አንድ አሳዛኝ ታሪክን ለእሷ መናገር ይጀምራል። ካቲም እንደዛው አባቷ ላይ ስለተፈጠረው ነገርም ትናገራለች። በቀጣይ አንድ ሴት ወደዛ ትመጣና ትልቅ ካሜራ ፊት ለፊታቸው አስቀምጣ ለካቲ ጥበቃ የሚረዳ መሆኑን ትናገራለች። ኖኤልም በዛን ሰዓት ላይ ስለ ኤልፒኤ አንዳንድ ጥርጣሬዎች በውስጡ ያድራሉ። ልክ በዛን ሰዓት ላይ ሉዊስ እና ኤልፒኤ ከዚህ በፊት የነበራቸውን ደንበኞች መግደላቸውን ያስተውላል። ስለዚህም ካቲ እና ኖኤል አንድ ላይ በመሆን ከኤልፒኤ ድርጅት ውስጥ ያመልጣሉ። ከዛ በተጨማሪ መደበኛው ሰውም ወደዛ ውስጥ እንዲገባም ያደርጋሉ። ኖኤልም በቀጣይ ለካቲ የምትሄድበትን ትክክለኛ ቦታ ይነግራታል። እሱ ደግሞ ሌሎች ሰዎች እንዳይከተሏት ጊዜ የሚገዛላት ይሆናል። ኤልፒኤ በስተመጨረሻ ኖኤልን ይዙታል። እናም እሷን ለማግኘትም የተቻላቸውን ጥረት በሙሉ ያደርጋሉ። አንደኛው መንገድም ሉዊስ ሽጉጡን ኖኤል ላይ በመደቀን ለካቲ ደውሎላት ያለችበትን ማስነግሮ ከሆነ እሱን
እንደሚገለው በማስፈራራት ሚስጥሩን እንድትወጣ ይነግራታል። ኖኤል ግን ምንም መረጃ መስጠት እንደሌለባት ይነግራታል። ካቲ ግን በስተመጨረሻ ሉዊስ ወደ ነገራት ቦታ ለመሄድ ተወስናለች። ካቲ በስተመጨረሻ ሉዊስ ወደ ሰጣት አድራሻ ትደርሳለች። ሽጉጧንም ራሷ ላይ በመደቀን ራሷን እንደምታጠፋና ማንም ሰው ሎተሪውን እንዲያገኝ እንደማታደርግም ትናገራለች። እናም ሉዊስም ኖኤልን እንዲፈታውም ትነግሯለች። ሉዊስም ራሷን የምትገል ከሆነ ራሱ እንደገደላት እንደሚያስመስል ይነግራታል። ቢሆንም ካቲ ግን ላይቭ ራሷን በስልኳ እየቀዳች መሆኑን ትናገራለች። ስለዚህም ሁሉም ሰው ራሷን እንዳጠፋች ያውቃል ማለት ነው። ሉዊስም በስተመጨረሻ እጅ ይሰጥና ቁልፉንም ወደ ኖኤል ይወረውራል። ካቲም ሄዳ እንድትፈታውም ነበር ይነግራል። ካቲም ካታለለችው በኋላ በእርግጫ መታ ወደ ታች ትጥለዋለች። ሌላው የተቀረው ህዝብ በላይቭ ስትሪሙ ምክንያት ያለችበትን ቦታ ይገነዘባሉ። ስለዚህም ወደ እሷ ማምራታቸውን ይቀጥላሉ። የመጀመሪያ የደረሱባትንም ሰዎች ካቲ በራሷ መንገድ ታስወግዳለች። ቢሆንም ሉዊስ ግን ሊገላት ይዳረሳል። ኖኤልም ምንም እንኳን ከወንበሩ ጋር የታሰረ ቢሆንም እንደዛው ሆኖ ሰዎቹን ለመዋጋት ይወስንና በስተመጨረሻ ራሱንም ነጻ ያወጣል። እናም ሉዊስንም ያጠቀዋል። ካቲም ማምለጫዋ ጊዜዋ ነበረ። ቢሆንም ፊት ለፊቷ ሻውሪን ታገኛታለች። ኖኤልና ሉዊስ ሲዋጉ ካቲና ሻውሪ ደግሞ በሌላ በኩል እንደዚሁ መደባደባቸውን ይቀጥላሉ። ካቲ በመጨረሻ ታመልጥና ደህንነቷ ወደሚጠበቅበትን ቦታም ታመራለች። ሁሉም ነገርም ሊያበቃም ሁለት ደቂቃ ብቻ ነበር የቀረው። ቢሆንም ሉዊስ ግን ለአጋሮቹ አንድ ምልክትን ይሰጣል። እናም ካቲ ወዳለችበትን ቦታም ተረባርበው ያወጡታል። ኖኤል ደግሞ እሷን እንዳይረዳትም ያደርጋሉ። ሉዊስ በስተመጨረሻ ካቲን ይዛታል። ቢሆንም እሷም እንዲሁ በቀላሉ እጅ የምትሰጥ አልነበረችም። እናም ራሷን ለማዳንም ከእሱ ጋር ትደባደባለች። አሁን ደግሞ 60 ሰከንድ ቀርቷታል። ካቲም ከኖኤል ክፍል ውስጥ አግኝታ የነበረችውን አንድ ቦምብን ታነሳለች። እናም በፈነዳ ሰዓት ላይ እሷ ዘላ ወደታች ትወርዳለች። በሚያስገርም መልኩ ግን እሷን ሊገሏት መጥተው የነበሩ ሰዎች እንዳለ እንወድሻለን ካቲ የሚለውን ጨርቅ በመዘርጋት መሬት ላይ ሄዳ እንዳትፈጠፈጥ ያድኗታል። ሲገለጠም ካቲን መግደል የነበረባቸው ሰከንድ በሙሉ አብቅቶ ነበረ። እናም ካቲም አሸንፋለች። ሁሉም የእንኳን ደስ አለሽ መልእክታቸውንም በዛኑ ሰዓት ላይ ያስተላልፉላታል። ካቲም ለኖኤል እንደተባባሉት 10% ሳይሆን 50%ን እንደምትሰጠው ቃል ትገባለታለች። ካቲ በስተመጨረሻ 3.6 ቢሊዮን ዶላሩ ትሸለማለች። ከስድስት ወር በኋላ ካቲ ለሎተሪ አሸናፊዎች ጥበቃ የሚሰጥን አንድ ድርጅትን ትከፍታለች። ከዛ በተጨማሪ ትምህርትንም የሚያስተምሩ ሲሆን ሰዎች ራሳቸውን መከላከል እንዲችሉ የሚያደርግ ነበር። ሌላ በራሷ ስም የተሰየመ ደግሞ ለወላጅ አልባ ልጆችን ማሳደግ የሚሆንም ተቋም መስርታለች። ከዛ በተጨማሪ ሌላ ፒዛ ድርጅትም ከፍታለች። በመጨረሻው ትዕይንት ላይም ኖኤል እና ካቲ በአንድ ቅንጡ በሆነ ጀልባ ላይ ተቀምጦ ያሳየናል። አዲስ ባገኙትም ሀብትም ተደስተውም እየተዝናኑም ይገኛሉ። ፊልሙም ልክ እዚህ ጋርም ያበቃል። ይህን ይመስል ነበረ። ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።